كيف نزور القبور قبرن انديت نو مزير አለብን قبرن انديت نو مزير አለብን مزير ማለት መጎብኘት የሚለው ቃል ሊስማማ ይችላል እንደ አማርኛ ግን አሁን ከርዕሳችን አንጻር ግን ጉብኝት ሲባል ተራ ጉብኝት የሆነ ሰቃፋ ግንዛቤ ለማግኘት ወይም ለመዝናናት ብሎ ሰዎች የሚያድርጉት ሊሆን ይችላል እዚህ ጋር ግን ለሽሪያው እዚህ ቦታ ላይ ጉብኝት ስንል ዒባዳ ነው አጅል የሚገኝበት ነው ወደ አላህ የምንቃረብበት ነው አልቁቡር ቀብሮች ይላል ጀሙ ቀብሪ ቀብሮችን ነው ሁሉም ቀብር ሁሉ የቀብር ዚያራን ስናስብ ቀብርን በመዘየር የሚገኘውን ጥቅም ሸሪዓዊ እይታን ስንመለከት ሁሉም ቀብር ሁሉ የዘመድህ ቀብር ከባዳ ቀብር ጋር ልዩነት የለው ሁሉም ቀብር ሁሉ የዓሊሞችም የጃሂሉም ቀብር ሁሉ እንደ ዚያራ ማለት ሁሉም ወደ አኺራ ሂዷል ሁሉም ሙቷል ቀብር ጋር በመሄድ ምንድነው ዓላማችን በትኛውም ቀብር ላይ የሚከሰት ነገር ባይሆን ቀብር ቦታ ሄደን ምናደርገው ዱዓ አለ ያ ዱዓን ስናስብ ቀብሩ የግድ የሙስሊም መሆን አለበት እንላለን قال صلى الله عليه وسلم يا الله سبحانه وتعالى ملكتني عندي لال اني كنت نهيتكم اني كلكياچو نبر عن زياره القبور قبر مزير كلكياچو نبر كزي قدم فزوروها اون جن قبر زيرو لمن لتذكركم ان انتن اندتاستاوساچو زيارتها قبر مزيراچو خيرات ترو نغرن ياستاوساچوها ليلالو رواه مسلم يزغبو حديثنا نعم قبرن لمزير لمن تكلكل لمن استفقد لتونم طياقي مملس يالبت قبر مزير لمن تكلكل كلكياچو نبر مالت كزي قدم يادرغوت نبر مات عند نغر تو ميبالو ايتسرى يالن نغر እንጂ አዲስ ነገርን አይደለም ጀይድ ከዚህ ቀደም ይሰራ ነበር በምን መልኩ ነበር ይሰራ የነበረው ከዚህ ቀደም የቀብር ዚያራ ይካሄድ ነበር ከመከልከላቸው በፊት በምን መልኩ ነበር ይካሄድ የነበረው ቀብሩ ይጠቅማል ይጎዳል ተብሎ ይታሰብ ነበር ሰዎች ወደ ቀብር ሲሄዱ ቀብሩ ይጠቅማል ወይም ይጎዳናል ብለው በማመን ነበር ይሄዱ ነበር ሄዶ ቀብሩን ከዘየሩት የቀብሩን አፈር ከበሉ ቀብሩ ላይ ጧፍ ማድረግ ቀብሩ ቦታ ቁጭ ማለት ቀብሩን መለመን መከጀል ቀብሩ ውስጥ ያለው ሰው ያውቃል ምንናገረውን ያውቃል ምንናደርገው ይሰማል የተለያየ አመለካከት እምነቶች ነበሩ ቀብሩ ዙሪያ ረሱል ደግሞ ሰለላሁ ዐለይሂ ወሰለም እስላምን ሲያድሱና ሲያስተምሩ ላኢላሃ ኢላላህ በሉ ሲሉ ሰዎች በቀብር ላይ ከነበራቸው እምነት ጋር የሚጋጭ ነው ምክንያቱም ላኢላሃ ኢላላህ ሚመለክ ያላላህ ማንም የለም ማምለክ ማለት በሩቅ የሚፈራ በሩቅ የሚከጀል በሩቅ ሳይታይ ማለት ነው ተዛዙ ሚፈጸምለት የለም ኢላላህ ያላንደላህ በስተቀር ነው ተቃሚ ጎጂ የለም ያላንደላህ በስተቀር ሰጭ ከልካ የለም ያላንደላህ በስተቀር ሚከጀል ሚለመን ሚፈራ ሚፈቀር ሚመኩበት ድረስልኝ አድነኝ ሚሉት የለም ያላላህ በስተቀር ይል ይህን ሲያስተምሩ ግራ ገባች ሰዎች እኛ ከአላህ ማምለክና መልኳለን ነገር ግን ከአላህንም ያመለከን በተጨማሪ ምናመልካቸው ሌሎችም አማልክቶች አሉ የአንቢያዎች ቀብር አለ የሩሱሎች ቀብር አለ የደጋግ ያላህ ባሪያዎች ቀብር አለ እዛ ይህን ቀብሩ ጧፍ ያርጋሉ ቀብሩን ይለምናሉ ቀብሩን ይከጅላሉ ለቀብሩ የተላየ ነገር ያደርጋሉ ያን ሁሉ የሚከለክል ነው ላኢላህ ኢላላህ ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ላኢላህ ኢላላህ ሊያስተማሩ ሰው ላኢላህ ኢላላህ ተቀብያለሁ ብሎ ቢልም ወደ ቀብር ሲሄድ ግን ትዝታ ይቀሰቀስበታል ህዝቡ ላይ ትዝታ ይቀሰቀስበታል ድሮ ያመልከዋል ይከጅለዋል ይለምነዋል ይማጸነዋል ቀብሩ አሁን ግን ላኢላህ ኢላላህ ብሏል ስለዚህ ትዝታን እየቀሰቀሰባቸው የተውሂዳቸውን ጥንካሬ ተፈታተነው ወደ ቀብር መሄዳቸው
የተውሂድን ጥንካሬ ተፈታተነ ሽርክ እንዲያቆጠቁጥ እንደገና እንዳድስ እንዲመጣ የሚያደርገው ሆነ የዛን ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም አቁሙ በቃ ቀብር ዚያራ እንዳትሄዱ ከልክያችኋል ለምን ከአንድ ሰው ስታስተምር ስታጠና መጥፎ ወንጀል ላይ ሆኖ እዛው ያለ ለምሳሌ የቆሻሻ ነገር ቢታጠበው ቆሻሻ ላይ አይደለም ከቆሻሻ አረቀ ወይም ቆሻሻውን አረቀ ወይም ሰውየውን አረቀ ነው ወይ እቃውን አረቀ ቆሻሻው ነገር ርቆ ነው መጽዳት ያለበት መታጠብ ያለበት ለከ ሰሃቦች ተውሂድን ሲማሩ ከቆሻሻው እንዲርቁ ተደረጉ ሽርክን ከሚያድስና ከሚያስተውሳቸው ነገር እንዲርቁ ነው የተደረጉት ድጋሚስ ቀብርን መዘየር ለምን ፈቀዱ ከከለከሉ ለምን ፈቀዱ የተከለከለው ቀብር ጥቅም ስላለ ቀብር መዘየር የሚያስገኘው ጥቅም ስላለ ያ ጥቅም እንዳያመልጥ የሚፈራው ነገር ከራቀ ከጠፋ ጥቅሙ ደግሞ ይፈቀዳል ያ ጥቅም እንድነው ሞትን ያስታውሳል እኔ ሞታለሁ ትላለ ለሚዘየሩ ሰዎች ዱዓ ታረግላቸዋል ለቀብሩ ዱዓ ይደረጋል ስለ ለነሱ ይጠቅማቸዋል ለዘያሪው ደግሞ ሞትን ያስታውሳል ወደ አላህ ይመለሳል ቀልቡ ይደነግጣል አላህን ይፈራል ከሚሰራው ወንጀል ይቆጠባል ኸይርን ስራ እንዲያበዛ ያደርጋል ይጠቅማል ማለት ነው ዳግም ለምን ተፈቀደ ጥቅም ስላለው አደጋው ከጠፋ ጥቅሙ ይቀጥል ነው እንዲህ አይነት ነገር ከቀብር ጋር ብቻ አይደለም በሌላም ጉዳይ ከልክለው የፈቀዱት ነገር አለ ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ አስካሪ መጠጥ ሐራም ነው ተባለ ሙሉ በሙሉ አስካሪ መጠጥን አቆሙ ሲባሉ አቆሙ ግን ያን አስካሪ መጠጥ ይጠጡበት የነበረው እቃ ግን ከነሱ ጋር አብሯል እቃ እናው ብሪሌ እንደሚባለው ማለት ነው ብሪሌ ጠርሙሱ የውስኪ ብርጭቆ ምትባላለች አይደለም እቃዎቹ ለየታለች ነው አይደል ለየት ይላል ጠርሙሱ ይለያል ብርጭቆ ይለያል ጋኑ ይለያል እቃው አለ የሚዘጋጅበት አስካሪ መጠጥ የሚጠመቅበት እንዲሁም የሚጠጣበት እቃው አለ ከዚያን ያን እቃ ሲያዩ ያ ይድሩ ይስካሩ ዘመን ትዝ ይላቸዋል መጠጡ ትዝ ይላቸው ውስጣቸው መፈታተን ጀመረ ሲፈታተናቸው ምን አሉ አላህ መልእክተኛ በአስካሪ መጠጥ ይጠጣባቸው የነበሩ እቃዎችን በሙሉ መጠቀም ሐራም ነው አሉ ከአገልግሎት ውጭ እንዲሆን ሐራም ውሃን በእነሱ መጠጣት አይቻልም ውሃ በእነሱ መቅዳትም አይቻልም በዛ ነገር ምግብ ማስቀመጥም ለሌላ ነገር መገልገል አይቻልም በቃ ሐራም ነው ክልክል ነው ተባለ ሁሉም ራቀው በቃ ሁሉም ራቀው ጠፋ ከዛ በኋላ ደግሞ በሌላ ጊዜ ከጠፋ ከተረሳ በኋላ ዳግም ያቃ ወደ አገልግሎት ዋለ ተረስቷል አሁን ያን አያስታውስም ወደ አገልግሎት ዋለ በኋላ ማለት ነው ይሄ ምንድነው የሚያስብለው አንድ ሰው ወንጀል እየሰራ ከሆነ ከተውበት ሸርጦች 3 መሰረታዊ የተውበት ሸርጦች አሉ ከሶስት አምሉ ምንድነው ከወንጀሉ መለየት አለበት ወንጀሉ አጠገብ ሆነ አይደለም ተውበት ምታደርገው ማቆም መጸጸት ዳግም ላለመመለስ መወሰን ነው እነዚህ እቃው ሐሳቡ ካለ ይመጣባል ለምሳሌ ጓደኞች ካሉ ትዝላችኋል 100 ሐዲስ 100 ሰዎችን የገደለው ሰው ተውበትን አላህ እንዲቀበለው ምንድነው የተባለው ወንጀል የሰራበት ነገር ለቀ ወንጀል ያልሰራበት ሳሊሆች ወዳሉበት ሀገር ሂድ ወንጀል ከአብራቸው ተሰራ ከነበሩ ጓደኞች መለየት አለበት ከነሱ ጋር አብረህ ካለ ይወሰውሷል ትዝ ያስብሉሃል ይፈታተኑሃል ወንጀል የሰራበት እቃው ሁሉም ነገር ካንተ ጋር አብሮ ካለ ዳግም ሊወሰውስ ሊረብሽ ይችላል ከዛ መለየት መነጠል ለተውበትህ ንጹህነት አጋዥ ነው ረዳት ነው ያነ ስለነበረ ነው ግዲ ነብዩ ሰለላሁ ዐለይሂ ወሰለም የከለከሉት በኋላ ደግሞ ሰሃቦችን በተውሂዳቸው ጠንካራ ሆነው ሌላውን ማጠናከር ሲጀምሩ በሽርክ የማይጠረጠሩ በፍጹም ያሻርከዋል ተብሎ ማይታሰቡ ሲሆኑ መዘየር ተፈቀደላቸው ነው مرحبا ዚያራው ከተፈቀደ ድሮ ይፈራ የነበረው ሽርኩ የሽርኩ አፈጻጸምና የወንጀሉ ተግባር ዳግም እንዳይመለስ ለቀብሩ ዚያራ ስርዓት ተበጀለት ስርዓት ባይኖሮ ሁሉም ሰው እንደፈለገ ነፍስ ያና ሸይጣን ያስተናገደ
ወደ ተለያየ ወንጀሎች ሊገባ ይችላል። አዳብ ተቀመጠ። ከአዳብ ውስጥ አንዱ ምንድነው? واحد يسن ሱና ይሆናል السلام على الأموات ለሞቱ ሰዎች ሰላምታ ማቀረብ ሱና ነው። والدعاء لهم ለሞቱ ሰዎች ዱዓ ይደረግላቸዋል። አይለመንም ሞቶ የተቀበረ ሰው ወልይ በለው ሼክ በለው ዓሊም በለው ሙፍቲ በለው ነብይ ሙርሰል ማንንም ምንም ይሁን አይከጀልም አይለመንም አይጠራም። የሞተ ሰው በቃ አክትሟል አክትሟል። እሱ በህይወት ላሉ ምንም አይጠቅምም። ባይሆን በህይወት ያሉ ናቸው ለሱ የሚጠቅሙት። ስለዚህ ነው የቀብር ዚያራ ስንሄድ ዱዓ እናደርግለታለን ለሞተው አካል። ወልይም ሷሊህም ነብይም ዓሊምም ቢሆን ዱዓ እናደርግለታለን። ወዱዓ ይለውም ለነሱ ዱዓ ይደረጋል። እንደ ድኹል ቀብሩ ጋ ሲገባ ይላል። ቀብሩ ዙሪያ አጥር ካለው በራለው ማለት ነው፣ ወይም ክልል ካለው የቀብር ክልል ውስጥ ትገባ ይሄን ዱዓ ታደርጋለህ። አንዳንድ ሰው የግድ እሱ ሊዘይረው ወደ አሰበው ቀብር ጋ ሲደርስ ብቻ ይሄን ዱዓ የሚያደርገው አይደለም። ቀብር ቦታ ገና ስትገባ ይሄን ዱዓ ማድረግ አለብን። አሁን ለምሳሌ እኛ ሀገር ወይም በተለይ እንደ አዲስ አበባ የቀብር ቦታዎች ታጥረዋል። ገና ሰው ለመቅበር እንኳን ስንሄድ ገና ቀብሩን ስንገባ ይሄን ዱዓ ማድረግ አለብን። ገና ሁሉም ቀብር ለመቀበር ስትሄድ ሲሆን ለመዘይርም ይሄን ነበረብን። ለዚያራ መሄድ ካቃተ ሰው ሞቶ ለመቅበር ስትሄድ እንኳን ሁሉንም ቀብር መዘይር ይጠበቃል ገና ስንገባ። فقد علم الرسول صلى الله عليه وسلم በእርግጥ የአላህ መልእክተኛ አስተምረዋል አስሐበሁ ባልደረቦቻቸውን አስተምረዋል አን የቁሉ እንዲህ እንዲሉ አስተምረዋቸዋል። ምን እንዲሉ? አሰላሙ አለይኩም ያአላህ ሰላም በእናንተ ላይ ይሁን አህለ ዲያር የዚህ ሀገር የዚህ ቦታ ሰዎች ሆይ ሚነል ሙእሚኒነ ሙእሚን ሁናችሁ የሞታችሁ ወልሙስሊሚነ ሙስሊም ሁናችሁ የሞታችሁ በሙሉ የአላህ ሰላም በእናንተ ላይ ይሁን። ወኢና እኛ ኢንሻአላሁ በአላህ ስብሓነ ወተዓላ ፍቃድና እሱ በወሰነው ጊዜና ቦታ ቢኩም በእናንተ ላሒቁን መጪዎች ነን ተከታዮች ነን። አስአሉላህ አላህን እለምናለሁን ለና ለእኛም ወለኩም ለእናንተም አልዓፊያ ሰላምን ዓፊያ ማለት ዓፊያ እንዲያረገን ከምን አይ ምን አልዓዛቢ ከቅጣቱ አላህ እናንተንም እኛንም ዓፊያ እንዲያደርገን አላህን እንለምናለን ይላል ረዋሁ ሙስሊም ሙስሊም የዘገበው ሐዲስ ነው። ስለዚህ ቀብር ቦታ ስንሄድ ይሄን ዱዓ ማድረግ ስላለብን ዱዓውን መሐፈዝ መሸምደድ ይጠበቃል። አሁን ክታብ ያዛችሁ አሁኑ ሸምድዱት፣ ያልሸመደዳችሁ የሸመደዳችሁ ደግሞ ላልሸመደዱት አስሸመድዷቸው። እናታችን አይሻ ረዲየላሁ ዐንሃ ነች ይህን ሐዲስ ይህን ዱዓ ረሱልን ጠይቀቻቸው። የአላህ መልእክተኛ ሆይ እኔ የቀብር ዚያራ በቀብር አጠገብ ሳልፍ ለተቀበሩ ሰዎች ምን ብዬ ነው ዚያራ ማድረገው ምን ብዬ ነው ዱዓ ማድረግላቸው አለቻቸው። ስትላቸው ይሄን ማለት ምን ብላ መዘየር ዱዓ ማድረግ እንዳለባት ነግረዋታል ለእናታችን አይሻ። ለእሷ ከመነገሩ አንጻር አያይዞ ዑለማዎች ምን ይላሉ? ሴቶችም ቀብር መዘየር ጾታን አይለይም፣ ቀብር ዚያራ ጾታን አይለይም። ለሴትም ይፈቀዳል ለወንድም ይፈቀዳል፣ ባይሆን አዳቡን ስርዓቱን መጠበቅ ነው እንጂ ይላሉ። እንደ መረጃም ይሄ ነው አመዛኙ አሸናፊው። ምክንያቱም ቅድም ባየነው ሐዲስ ቀብርን መዘየር ከልክያችሁ ነበር ሲሉ፣ አሁን ደግሞ ዘይሩ ብሎ ሲፈቅዱ ለሁሉም ነው የፈቀዱት። ሲከለከልም ሁሉም ነው የተከለከለው፣ ሲፈቀድም ለሁሉም ነው የተፈቀደው። ለወንዶች ብቻ አልተባለም፣ ለሁሉም ነው የተፈቀደው። ከዚህ አንጻር ክልከላውም ሴቶች ገብተዋል፣ ፍቃድ ውስጥም ሴቶች ይገባሉ ነው አንደኛው መረጃ፣ ሴቶች መዘየር ይችላሉ የሚሉ። ሁለተኛው ደግሞ ዱዓው ለእናታችን አይሻ ነው የተነገረው። ሴት ናቸው፣ ለእሳቸው ነው የተነገረው። አይ አንቺ ምን ያደርግልሻል ሴት ጎ አትዘይር ይሏት ነበር፣ ለሴት መዘይር ባይፈቀድ ኖሩ። ምክንያቱም ላ የጁዙ ተእኺሩ ልበያን ዐን ወቅት ልሓጃ ይላሉ ፉቀሃዎች። አንድ ነገር መገለጽ ካለበት ቦታና ሰዓት ማሳለፍ አይበቃም።
በሌላ ቀን ነግሯታል ይባል አይሆንም። አሁን ነበር መናገር የነበረባቸው ቦታው አሁን ስለሆነ ከዚህ አንጻር ይላሉ። ሶስተኛው ደግሞ ከዓላማው አንጻር ንዘየረው ለምንድን ነው? ቀልብን ለማርጠብ ነው፣ አኼራን ለማስታወስ ነው። እኔ ለሴቶች ያስፈልጋል፣ ሴቶችም ቀልባቸው እንዲረጥ ይፈልጋሉ፣ አኼራን ማስታወስ ያስፈልጋቸዋል። ከዚህ አንጻር ይፈቀዳል ይላሉ። በአሁን አዳቡ ሸርጡን ጠብቆ ስርዓቱን ጠብቆ ሒጃባቸውን ጠብቀው ሰብር ማድረጋ። ሌላው አራተኛው ማስረጃቸው አንድ ሴት ቀብር አጠገብ ሆና ስታለቅስ አይተዋት አላህም ሰብር አድርጊያለ እተቂላ ፈስብሪ አላህም ፍሪ ሰብር አድርጊ ብለዋታል። የዛኔ እሷ ምን አለቻቸው? ኢለይከ ዐኒ ፈኢነከ ለም ትሰብ ቢሙሲበት ዘር በልልኝ በእኔ የደረሰው ስላልደረሰብህ ነው ብላቸዋለች። በኋላ ቤታቸው ሂዳ እቅርታ አድርጉልኝ እርሱ መሆኑን አሁን ያወቅኩት አላወቅኩም ነበር ብላ ስትላቸው፣ እነመ ሰብሩ ዒንደ ሰድመቲል ኡላ ሰብር ማለት መጀመሪያ ነበረ፣ አሁን ብሰብሪም ዋጋ የለውም አሏት። ቅድምም ለምን መጣሽ እዚህ ጋር ብሎ አልከለከሏትም። ድጋሚም ቤቷም ሲመጡ ቤታቸው ስትመጣም ለምን ይሄድሽ ለሴት እኮ አይፈቀድም አላሏትም፣ ዝም ብሏቷል። ይህም ባህሉን የከለከሏት ምንድን ነው? ማልቀሷን ነው፣ ሰብር ማጣቷን ነው። ስለዚህ ሴቶቹ ሰብር ካላቸው አዳብ ካላቸው ብቻቸውን ካልሆኑ ብዙ ጊዜ ቀብር ቦታ ጭር ያለ ቦታ ስለሆነ ብቻቸውን ካልሆኑ አንዳንድ ዑለማዎች ከሙሕሪም ጋርም ከሆንም ይሏሉ ይፈቀዳል ያለ የሚከለክሉ ዑለማዎችም አሉ፣ በጥብቅ የሚከለክሉ አሉ። ምክንያቱም ነቢ ስ ሰለም ለዓነላሁ ዝዋራት ልቁቡር ያል ቀብርን የሚዘያይሩ ሴቶች የአላህ እርግማን ይውረድባቸው ብለዋል። የሚፈቅዱ ዑለማዎች ይህን ሐዲስ በምን ይወስዱታል? ዝዋራት ነው የተባለው ብዙ ጊዜ የሚዘይሩትን ነው እንጂ አልፎ አልፎ የሚዘይሩትን አይደለም። ከዚህ አንጻር ሴት ሁልጊዜ መሄድ የለባትም። አልፎ አልፎ ነው መሄድ ያለባት። የተከለከለው ሁሌ የምትሄደዋን ነው የሚል አለ። አሁን ቢሸ የዑለማዎቹ ኽላፍ አሁንም እንዳለ ነው፣ በፊትም ነበር፣ አሁንም አለ። ግን እንደ መረጃ ግን የፈቃጆቹ መረጃ ጠንከር ያለ ነው። መርሐባ አሳኒ ሁለተኛው አደሙል ጅሉሲ ሁለተኛው የቀብር ዚያራ አዳብ አደሙል ጅሉሲ አለመቀመጥ ነው። አለለ ቀብሪ ቀብር ላይ መቀመጥ አይፈቀድም። ወአደሚ ወጥኢሂ ቀብርንም አለመርገጥ ነው። ቀብርን መርገጥም አይፈቀድም። ሊቀውሊሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነ ወተዓላ መልእክተኛ እንዲህ ብሎ ስለሚሉ ላ ቱሰሉ ኢለል ቁቡሪ ወደ ቀብር ዙራችሁ እንዳትሰግዱ ወላ ተጅሊሱ ዓለይሃ በቀብርም ላይ አትቀመጡ ይላሉ። ረዋህ ሙስሊም ሙስሊም የዘገበው ሐዲስ ነው። ቀብር መርገጥ መቀመጥ፣ ቀብር ቦታ ላይ መጸዳዳትም አይፈቀድም፣ ክልክል ነው። ወደ ቀብር ዞሮ መስገድም አይፈቀድም። ለአላህ እንኳን ቢሆን የሚሰገደው ማለት የሚሰገደው ለአላህ እንኳን ቢሆን ቀብር ቦታ ላይ ለአላህ እንኳን መስገድ አይፈቀድም። ምናልባት ሰላተል ጀናዛ ከሆነ እንጂ በተቀበረው ሰው እዛው ቀብሮ መስገድ ስለሚፈቀድ ያ ከሆነ በስተቀር ያን ነቢዩም አድርገውታል። የመስጂድ ኻዲማቸው ሙቶ ወይም ሙታ ሳይነግሯቸው ሰግደው ቀብረዋት ወደ ቀብሯ ጠቁሙኝ ብለው ወደ ቀብሩ ወስደዋቸው ቀብሩ ላይ ሰግደዋል ነቢዩ ሰለላሁ ዐለይሂ ወሰለም። አንዳንድ መስጂዶች ውስጥ ቀብር አለ። ስለዚህ ቀድሞ የተሰራው መስጂዱ ከሆነ ቀብሩ መውጣት አለበት፣ ሌላ ቦታ ሄዶ መቀበር አለበት። ቀብሩ ከሆነ መጀመሪያ የነበረው መስጂዱ ፈርሶ ሌላ ቦታ ሄዶ መሰራት አለበት እንጂ ቀብርና መስጂድ በፍጹም አንድ ቦታ ላይ መሆን የለባቸውም። ሁለቱንም ማድረግ እጅግ በጣም አዳጋች ከሆነ በቀብሩና በመስጂዱ መሃል ክፍተት ማድረግ አለብን። ያም ክፍተት ምንድን ነው? መንገድ በመካከላቸው መንገድ እንዲወጣ ማድረግ ወይም ደግሞ መስጂዱ ወደ ቅብላ እንዲሆን ቀብሩ በስተጀርባ እንዲሆን ማድረግ እንጂ ቀብሩ በፍጹም ከፊት ለፊት ወደ ቅብላ አቅጣጫ መሆን የለበትም። የግድ መሆን ካለበት ግን በመሃል መንገድ የገባበት ሊሆን ይገባል፣ ወይም ደግሞ ትልቅ ግድብ ወይም ግድግዳ ሊኖር ይገባል። አሳሊሱ ሶስተኛው ወደ ሶስተኛው ነጥብ ሳልገባ አሁን እኛ ያለንበትን ተጨባጭ በተለይ አብዛኛው የአዲስ አበባ ሙስሊም የሚቀበረው ኮልፌ መቃብር ነው። የኮልፌ መቃብርን ስንመለከት እስላማዊ አዳብን የጠበቀ አይደለም፣ እስላማዊ ስርዓትን የጠበቀ አይደለም። ቀብሩ በፍጹም ክብሩ የተጠበቀ አይደለም። የቀብሩ አቆፋፈርም ክብር የቀብርን አቆፋፈር ስርዓትና አዳብን ሙሉ በሙሉ የጠበቀ አይደለም። እንደ ነገሩ ነው። የቀብሩም አያያ ስንመለከተው በቅርብ ጊዜ አንድ ወንድማችን ጀዛሁላህ ኸይረን አላህ ይቀበለው ኸይር ስራውን
አላህ ይቀበለው አላህ ሱብሃነ ወተዓላ አላህ ይጨምርለት መንገድ ማውጣት መኩራል የውሃ ፍሳሽ እንዲኖረው የእግረኛ መንገድ እንዲኖረው ጥረት አድርጓል ያው አብዛኛው ሙስሊም ተሳትፎበታል በመሪነት ጥቂት ቢሆንም አላህ ይቀበላቸው እና ቀባሪ ሲሄድ ቀብርን እየረገጠ ነው የሚቀብረው በቃ ቀብርን ካልረገጥ መቅበራችን ቀብር ካልተረገጠ መቅበር አይቻል ሁሉ ምድሩ በሙሉ ቀብር ሙሉ ቦታው ቀብር ይህ መሆን አይገባውም ያው አባት የሌለው ነገር ነው እንደምታውቁት ያው ተቋም የኢትዮጵያ ሙስሊም ተቋም እንዳይኖረው ራሱ በራሱ የሚመራ ተቋም እንዳይኖረው የሚፈልጉ ለምንድን ነው እስላማዊ ሃይማኖታችንን እስላም እንደሚያዘን እንዳንተገብር እንቅፋት ለማድረግ ነው እንጂ ይሄ የመጅልስ ትልቁ ኃላፊነቱ ነበረ ግን አይችልም ሞራሉም የለውም አቅሙም የለውም ማድረግም አይችልም እንዳይችል ስለተደረገ ማለት ነው እና ወንጀል እየተፈጸመ ያለው በቀብሩ ላይ ሰው ቀብሩን እየረገጠ ነው እየቀበረ ያለው ክልክል ነው መሆን አልነበረበትም አላህ ስብሐነ ወተዓላ ጥሩ የሆነ ትክክለኛውን እስላምን ተግብሮ የሚያስተገብር ድርጅት ወይም ተቋም አላህ ይስጠን አሳሊስ ሶስተኛው አደሙ ጣዋፊ ጣዋፍ የቀብር ሶስተኛው አደብ አደሙ ጣዋፊ ጣዋፍ አለማድረግ ጣዋፍ ማለት መዞር ማለት እንዴ አንድ ነገር በመሃል ይኖራል ያ በመሃል ያለውን ነገር ዙሪያውን እንዲመሽከርከር ዙሪያውን መዞር ጣዋፍ ይባላል ይሄ አይደረግም حول القبر بقبر زوريا طواف አይደረግም ይሄ ማለት በድንገት ከሆነ ችግር የለው ባጋጣሚ ከሆነ ችግር የለው ለምሳሌ የሆነ ቦታ ፈልገ እንዲዞርክ አዚ አልተመቸም ወደዚህ መጣ አልተመቸም ወደዚህ መጣ አልተመቸም ዙራ መጣ ቦታ እየፈለክ መቆም ያለውን ይችላል ወይ አፈር ለመመለስ ሊሆን ይችላል ወይ ለመዘየር ሊሆን ባጋጣሚ ብትዞረው ችግር የለም ይሄ ጣዋፍ አይባልም የተከለከለው የትኛው መዞር ነው ቢንየት ተቀርቢ በመቃረብ ንያ ቀብሩ ይውደደኝ ቀብሩ ያለው ሰይ ሼክ ይወደኛል ያከብረኛል ወይም ደረጃ ይሰጠኛል ወይም አደጋ ይከላከልኛል ጥቅም ያመጣልኛል በሚል ንያ አይክልክል ወደ አላህ ያቀርባል ብሎም አይቻል አላህ ይወድልኛል አላህ ይቀበለኛል በሚልም ኮን አይቻል አላህ ይወድልኛል ይቀበለኛል ብለህ ከሆነ ቢድዓ ነው የሚሆነው የቀብሩ ሰው ይወድልኛል ይጠቅመኛል ይጎዳኛል ካልክ ሽርክ ነው የሚሆነው ለቀውሊ ተዓላ ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ይላል በዒባዳ መንፈስ ጠዋፍ የሚደረገው ወልየጠወፉ ቢልበይት አልዓቲቅ በይት አልዓቲቅ በሆነው የቅድሩ በፊት የነበረ ወይም ደግሞ እሱን ጠዋፍ ያደረጉ ሰዎችን ከጀሃነም ነፃ እንዲወጡ ማዕረግ የሚያስገኝ የሆነውን የአላህን ቤት ጠዋፍ ያድርጉ ይላል ጠዋፍ ማድረግ የተፈቀደልን በዒባዳ መንፈስ ካዕባን ብቻ ነው አልካዕብ ሱረቱ አልሐጅ መርሐባ الرابع عرتن يا آداب عدم قراءة شيء من نجر على مقرات من القرآن كقرآن مات في المقبرة قبر بوتا لاي من يقرا قران يلا بدعا من يقرا قران يلا لقوله صلى الله عليه وسلم بكناتم يا الله ملكتنيا اندي بيقول لا تجعلوا بيوتكم بيتوچاچون اتادرغو مقابر يقبر بوتا بيتاچون قبر اتادرغو تا فإن الشيطان شيطان قال ينفر يششال من البيت كبيت الذي تقرأ فيه بزيا بميقربت بيت شيطان يششال سورة البقرة سورة البقرة يميقربت بيت شيطان يششال رواه مسلم وهذا إشارة أيام ملائكة النو إلى أن القبور كابروش ليست محلا للقران قران ميقرابت بوتا አይደለም يتنو قران ميقراو بيت نو بيتاچون قبرات تادرغوت اسا قران قروبت አለ من አገናኝ بيتاچون قبرات تادرغوت قران قروبت من አገናኝ قبر لا قران سلام አይقرا قبر لا ين قران ما አይقرا بيت لا ما አይقرا قران ما አይقرابت بيت قبر يمسلال يبالا لمن قبر لا سلونه قران ما አይقرا رواه مسلم مسلم يزغبوا حديثنا هي وحساب بليلا زغبا بمن تزغبوال من سنه الصلاه اي بيتاچو سجدوا بيتاچون قبره تادرغو تميلال اهو هي مالت قبر بوتا صلاه ايسجدم يميلم قال بليلا زغبا مرحبا انا بزي اغاطامي دغمو شيطان سوره البقره ميقرابت بي شيطان ايغبام هي مندنو بياساين انيا يزنغا نو
ነገር አለ። ያ ምንድነው? ሸይጣንን ዘንግተናል፣ ጅንን ዘንግተናል። እኛ ጠላታችን አላህ በቁርአን ብዙ ቦታ እነ ሸይጣን አዱው ለኩም ፈተኺዱሁ አዱዋ። በግልጽ ቋንቋ እንዲህ አላህ የነገረን ሸይጣን ነው። ሸይጣን የእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት። ፈእነ ሸይጣን አዱው ሸይጣን የእናንተ ግልጽ የሆነ ጠላታችሁ ነው ብሎ ነግሮናል። እና ሸይጣን ከእኛ እንዲርቅ፣ ከቤታችን እንዲርቅ፣ እኛን እንዳያጠቃ ማድረግ ያለብን መከላከያ ሁሉ መጠቀም አለብን። ያም አንደኛው በዚህ ሐዲስ እንዳየነው እቤታችን ሱረቱል በቀራ መቀራት አለበት። እቤት ሲባል የምትኖርበት ቤት ብቻ አይደለም፣ ድርጅትህ ሊሆን ይችላል፣ ሱቅህ ሊሆን ይችላል። እንደው በቃ ብዙ ጊዜ የምትቆይበት ቦታ ያንተ መኖሪያ ሆኗልና እዛ አካባቢ ሸይጣን ድርሽ እንዳይል ሱረቱል በቀራን መቅራት ነው። ብቻህን መቅራት ትችላለህ፣ በጀማ መቅራት፣ ሶስት አራት ሰው እንዲቀራ ማድረግ ይቻላል። በግሩፕ በጋራ ድምፅ እያወጡ ሳይሆን ሁሉም በየግሉ ሱረቱል በቀራ መቅራት ይችላል፣ በግል መቅራት ትችላለህ። ወሃዛ ይለናል ክታባችን ኢሻረቱን እያመላከተ ነው። ኢላ አነ ልቁቡር ለይሰት መሐለ ልልቁርአን ቀብሮች የቁርአን ቦታ እንዳልሆኑ እያመላከተ ነው። ቢዓክስ ልበይቲ በቤት ተቃራኒ ወለሓዲሱ ሓዲሶች አልዋሪደቱ የመጡ ሓዲሶች ፊልቅራአት ዓለ ልቁቡር ቀብር ላይ መቅራት ይቻላል በሚል የሰማችኋቸው ሓዲሶች ካሉ ገይሩ ሰሒሓ ሰሒሕ አይደሉም፣ ደዒፍ ናቸው። የሰሒሕ ሓዲስን መስፈርት የሚያሟሉ አይደሉምና በእነሱ እንዳትታለሉ ይለናል። አልኻሚስ አምስተኛው የቀብር ዚያራ አዳብ አማ ጠለቡል መደዲ መደድን መጠየቅማ ይለናል። ድጋፍ ማለት መደድ ማለት ድጋፍ፣ ተጨማሪ ድጋፍ፣ ተጨማሪ እርዳታ መጠየቅ። ወልዓውን እገዛን ምንል መይቲ ከሞተው አካል እገዛን፣ ድጋፍን፣ ተጨማሪ ኃይልን፣ አቅምን መጠየቅ። ወለው ካነ ነቢየን ያ የተቀበረው ቀብሩ ላይ ያለው ነቢይ እንኳን ቢሆን አው ወልየን ወይም ወልይም ቢሆን ፈሁወ ሚነ ሽርክ ልአክበሪ ከትላልቅ ሽርክ ነው የሚመደበው። ለምን? ሊቀውሊህ ተዓላ አላህ ስብሓነ ወተዓላ እንዲህ ይላልና ወላ ተድዑ አትለምን፣ እንዲህ አርግልኝ እንዲህ ስጠኝ ብለህ አትጠይቅ አትጣራ አትለምን ሚን ዱኒላህ ከአላህ ውጭ ያለን አካል ማ ላ የንፍዑክ የማይጠቅምህን ወላ የዱሩክ የማይጎዳህን አትጠይቅ። ፈኢን ፈዐልተ ከአላህ ውጭ ያለን አካል ምትለምንና ምትከጅል ምትጠይቅ ከሆነ ፈኢነከ አንተ ኢዘን የዚያኔ ሚነ ዛሊሚን ከበዳዮች ትሆናለህ፣ ወይም አይ አልሙሽሪኪን ከሙሽሪኮች ሆነሃል ይላል አላህ ስብሓነሁ ወተዓላ። ቀብር ላይ ሼኾቹ፣ ወልዮቹ፣ ቁጥቡ፣ አድባሩ እያሉ መለመን መማፀን ሙሽሪክ ሽርክ ውስጥ ይከታል። በግልጽ አላህ እየተናገረ ነው። እንግዲህ ወንድሞች እህቶች፣ እንደምታውቁት በአሁኑ ሰዓት የግድ ቀብር ዚያራ የዘንድሮ 1438ኛውን የሐጅ ሐጃጆች መጀመሪያ በረራ ያደረጉ ሐጃጆች የነጃሽን ቀብር ሳትሄዱ ሐጅ መድረስ አይቻልም ተብለው ተገደው ወደዛ ሂደዋል። ሱብሓነላህ። ይህ ማለት የቀብር አምልኮን በቅድሚያ ከሐጅ በፊት የቀብር አምልኮ ነው። ይህ ምን ትዛስ ብለናል? ኃይለ ሥላሴ ለምንድነው መዲና ሐጅ ሳዑዲ ሐጅ ብላችሁ የምትሄዱት? ይኸው አናጂና አለላችሁ አደል? እንደ ሲሉ እንደነበረ ነው። አናጂና አለ፣ አናጂና ሂዱ፣ ባሌ አናጂና አለና እዛ ሂዳችሁ፣ እዛ ነው ሐጅም ዑምራ የሚደረገው። አሁኑ አሉ ሐጅና ዑምራ ብሎ ወደ አናጂና የሚሄዱ ጅማደል ኡላ ላይ ነው የሚሄዱት አሉ። ሱብሓነላህ። ልክ ያነው መድገም የፈለጉት ሙስሊሙ ኢትዮጵያን ሙስሊም የቀብር አምላኪ ለማድረግ ከሐጅ በፊት ቀብር ሂድ፣ ቀብር አምልከ ነው መሄድ አለ ባይቻልም እንዲህ የተገደደ ነው። አላህ ስብሐነሁ ወተዓላ ይጠብቀን፣ መቼም ከሽርክ አላህ ይጠብቀን፣ እስላምንም አላህ ይጠብቅልን። ለዚህ ነው እንግዲህ መጅሊስ የተከለከልንበት ምክንያት ይሄው ነው። እዛው አካባቢ በዛው ዙሪያ መስጂድ መስራት ተከልክሎ ኑ ቀብር ዘይሩ ተብሎ ግን ወጪም የለባችሁም ምንም አያስፈልግም አብሽሩ ኑ ተባለ፣ መስጂድ መስራት ተከልክሏል በዛው አካባቢ። የቀብሩን ዚያራ ግን በግድ ኑ። ምንድን ነው ይሄ? ያው ሰውን ከእስላም የማስወጫ ነገር ነው እየተደረገ ያለው። ማን እየተጠቀሙ? የእኛኑ አካል ጥምጣም ጠምጥሞ ኮፍያ ለብሶ በቴሌቪዥን ብቅ ብሎ ይህን አድርጉ ይህን አታርጉ ይላል። ከጀርባው የተነገረውን እንዲህ ብለህ ተናገር ነው።
እንዲህ ብለህ ተናገር። አሸንጉሊትን ያስቀመጡት የተከለከለበት ተቋም የተከለከለበት ምክንያት ይሄ ነው። እምነታችን ለመበረስ ለመከለስ እንደፈለጉ ለማድረግ ነው። አህባሽን በጉልበት ያመጡበት ዓላማም ይሄ ነው። ቀብር አምላክ ሊያደርጉን፣ ቀን አምላክ ሊያደርጉን፣ ሰው አምላክ ሊያደርጉን ነውና ያንዳንዱ ሰው እምነቱን የመጠበቅ ግዴታ አለበት። ቀዲሞቹ አባቶቻችን ዘንድ ተከብሮ የነበረው እምነት ባንተ አላዋቂነት ባንተ ጃሂልነት ሊደፈር አይገባምና ዲናችንን ጠንቅቀን ማወቅ አለብን። በተለይ አቂዳ አቂዳ ከባድ ነገር ነው። ና አሳዲሱ ስድስተኛው ነጥብ ይላል አደሙ ወድዒ አለማስቀመጥ አካሊል። አካሊል ማለት ልክ አዝሁር የአበባ አካሊል፣ አካሊል ማለት ባቃ ማለት ነው፣ ወይም ደግሞ የአበባ ጉንጉን አበባ እንደሚባለው ጉንጉን አበባ አለማስቀመጥ። ወይም አካሊል ማለት ብዙ አበባዎች ታስረው ተቋጥረው ሲያዙ አካሊል ይባላሉ። እና ጉንጉን አበባ አለማስቀመጥ ቀብር ላይ ወሐምሊሃ አበባን ተሸክሞ ለወዲዓ ለማስቀመጥ አላ ቀብር ልመይቲ በሞተው ቀብር በተቀበረው ቀብር ላይ ለማስቀመጥ መውሰድ ይህም ክልክል ነው። ሊአነሁ ምክንያቱም ተሸብሁም ቢነሳራ ከነሳራዎች ጋር መመሳሰል ነው። ከነሳራዎች ጋር መመሳሰል ነው። ምን መሰላቸው ወንድሞች እህቶች፣ አሁን የዘንድሮን በቀደም አሁን በቅርቡ ያለፈው ትናንትና የነበረውን በዓል እንዴት አይታችሁታል? ሌሎች ወገኖች ያከበሩት በዓል ማለት ነው፣ ያው የሙስሊም ያልሆነው በዓል ያከብ አይታችሁታል? ከዚህ ቀደም ከሚከበረው ለየታል። ያ ምንድን ነው? ልክ ምዕራባውያን እንደሚያከብሩት ነው የኮረጁት። ጭንቅላት ላይ የሚጠለቅ የሆነ ቀይ ልብስና ነጭ ምናምን ነገር እንደዚህ። የኢትዮጵያ ባህል እኮ አይደለም፣ የኢትዮጵያ ባህል አይደለም። እምነቱም ይህን ልብስ አይናገርም። እየኮረጁ ያመጣሉ። እነሱ እየኮረጁ እያመጡ እምነታቸውን የማንም ፈላስፋ እንደፈለገ የሚራመድበት አድርገውታል። ልክ እኛንም እንደዛው እንድንሆን ነው የሚፈለገው። እምነትን እኛ በምናመጣለት ተቀበል። ያ ከምዕራቡ ዓለም በዚህ በዚህ መልኩ ሲባል ነገ የእኛንም ጊዜ ሊያመጡ ይችላሉ። አሁን ነገ መውሊድ ብለው እንዲህ ልብስ ልበሱ፣ እንዲህ ልብስ ልበሱ፣ ይህን ልበሱ ሊሉ ይችላሉ። አይታቸው አረንጓዴ ልበሱ፣ ቢጫ ልበሱ፣ ሰማያዊ ልብስ ልበሱ ብሎ እንዲህ ሊያመጡ ይችላሉ። ኮፍያ እንዲህ አይነት ኮፍያ አጥልቁ፣ እንዲህ አድርጉ። የሌለም መውሊዱ ራሱ ቢድዓ ነው፣ አለባበሱ ቢድዓ ነው። ቢድዓና ቢድዓ ሲደመር ምን ይሆናል? እስኩዌር ቢድዓ ማለት ነው። አላህ ይጠብቀን። እና ይህ በነሳራዎች መመሳሰል ነው፣ ከነሳራዎች ጋር መመሳሰል ነው። ቀብር ላይ አበባ አይቀመጥም። ወይዳዓቱን ሊልማል ንብረትን ማባከን ነው። ፊማ ላ ፋኢደተ ፊ ምንም ጥቅም በሌለው ነገር፣ ምንም ትርጉም በሌለው ነገር። ወለው ኡዕጢያ አልመብለጉ ምን አለ ገንዘቡ ቢሰጥ ኖሮ ልልፉቀራኢ ለድሆች ቢሰጥ ሰደቀተን በሰደቃ መልኩ ልልመይቲ ለሞተው ለተቀበረው አካል አበባ እሱ ላይ ከምታስቀምጥ አበባውን በገዛበት ብር ለምስኪኖች አጅሩን አላህ ለሞተው እንዲያደርገው ብለ ሰደቃ ብሰጥ ለስተፋደ ልመይቱ የሞተውም የተቀበረውም አካል አጅሩ ይደርሰው ነበር። ወልፉቀራኡ ድሆችም ይጠቀሙ ነበር፣ ሁለቱም ይጠቀሙበት ነበረ። ምንም ጥቅም ትርጉም የሌለው ነገር አበባ እዛ እያስቀመጥክ ገንዘብ ታባክናለ፣ እምነትን ደግሞ ከሌሎች በኮረጅከው ነገር ትበርዛለህ ይለናል። ናም ከዚሁ ጋር ተያይዞ ቅጠል ማስቀመጥስ እርጥብ ነገር ቀብሩ ላይ ማስቀመጥ ይህስ እንዴት ይታያል የሚል ጥያቄ ሊመጣ ይችላል። ምክንያቱም ሆነች የምታመሳስል ነገር ስላለች ማለት ነው። አዎ በሐቂቃም ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ቀብር አጠገብ ሲያልፉ ቀብሩ ላይ እንጨት እርጥብ የሆነች ነገር አስቀመጡ፣ እንጨት ነገር አስቀመጡ ቀብሩ ላይ። ከዚያን ምክንያታቸውን ተናገሩ፣ ምክንያታቸውን ለሰሓቦች ተናገሩ። እነዚህ ሁለት ቀብሮች እየተሰቃዩ ነበረ፣ እየተቀጡ ነበረ። የሚቀጡበት ቅጣት ወንጀሉ መተው መጠንቀቁ የሚከብድ ሆኖባቸው አልነበረም፣ ቀላል ነበረ። ግን ባለመተዋቸው ቅጣቱ ግን ከበደባቸው። አንደኛው ወሬ አመላላሽ አቃጣሪ ነበረ፣ ጆሮ ጠቢ ነበረ። በዚህ የተነሳ አላህ እንዲቀጣዋል አሉ። ሁለተኛው ደግሞ ሽንት ከሸና በኋላ በስነ ስርዓቱ አይጸዳዳም ነበር፣ ጦሃራ በትክክል አያደርግም ነበር፣ ወይም ሰው እያየው ሜዳ ላይ ይጸዳዳ ነበርም አሉ። እኔ አሁን ይህን ቅጠል እነሱ ጋር ሳስቀምጥላቸው ወንጀሉን አላህ አቀለለላቸው አሉ ነቢ ስ ሰለም ቅጣቱን አቀለለላቸው አሉ። ይህን እስኪደርቁ ድረስ
ቀጣቱ ይቀልላቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያስቀመጡት ቅጠል ማለት ነው። አሁን ይህ ለእኛ አይሆንም። ለእኛ ይህን እኛ ቀጠል ወስደን ብናስቀምጥ አይሆንም። ለምን እንደሚቀጣ ታውቃለህ? ይህ ቀብር ለሁሉ ቀብር እኮ አላደረጉም ነብዩ ሰለላሁ ዐለይሂ ወሰለም። ይህን ለሁሉም ቀብር አላደረጉም። በቂዕ ላይ የተቀበሩ ሰሃቦቻቸው ነበሩ፣ አላደረጉም። ሌላ ቀብር ላይ አላደረጉም። እዚህ ቀብር ላይ ብቻ ነው ያደረጉት። ማለት ይህ ቀብር ስፔሻል ኬዝ ነው። ይህ ኻስ ነው፣ ስፔሻል ኬዝ ነው። ቀብሩ ላይ ያሉ ሰዎች እንደሚቀጡ አወቁ እና መፍትሄ አደረጉላቸው። እኛንም በዛ ሰበብ አስተማሩ። አንተ ግን ወስደህ ስታስቀምጥ እየተቀጣ ምን የምታውቀው ነገር አለ? እየተቀጣ ነው አታውቅም። ስለ ስለማናውቅ እኛ አሁን አናደርግም ነው። እኛ ብናደርገው ቢድዓ ነው የሚሆነው። ሰሃቦችም አላደረጉም ከነቢይ በኋላ ሰሓቦችም ከነቢይ በኋላ አላደረጉም ይህን ነገር። መርሐባ አሳቢው ሰባተኛው ላየጁዙ ልቢናኡ መገንባት አይበቃም። ዓለል ቀብር ቀብር ላይ መገንባት አይበቃም። አወይም ኪታበት ሸይኢን ምንም ነገር መጻፍ አይበቃም። ምን ልቁርአን ከቁርአን አው ሽዕሪ ዓለይህ ወይም ግጥምም ቢሆን ቀብሩ ላይ መጻፍ አይበቃም። ልነህይ ልዋሪዲ የመጣ ክልክል ስላለ ፊል ሐዲስ በሐዲስ ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ነሃ የአላህ መልእክተኛ ከልክለዋል፣ አን ተጅሲስ ልቀብሪ ቀብርን መገንባት ኖራ ማድረግ መለሰን ቀብርን መገንባት ተከልክሏል። ውስጡም ሆነ ውጭንም ይሆን በላይ ላዩ ቤት መገንባት እንዲ ዋዩብነ ዓለይ በላ በቀብሩ ላይ ቤት ጎጆ ነገር መገንባት ቁባ ነገር መገንባት ክልክል ክልክል። ይህ በፍቅህ ላይ የተቀመጠ ነው። ሱብሓነላህ በሻፍዕይ ፍቅ በትክክል የተቀመጠ ነው። ቀብር ላይ መገንባት አይቻልም፣ ክልክል ነው። አንዱ አባት አህባሾች ወስደውታል። ልጅየው ያው ፍቅህ ይቀራል። መጣና አባቴ ወይ ይህ እኮ የሻፍዕይ አቋም ነው፣ በፍቅህ ላይ ያለ ነው። የሻፍዕይ ፍቅ ቀብር ላይ ቤት አትገነቡ ይላል። ለምንድን ነው የሚገነባው አለ። ዝበለንተ ዋሃቢያ ልትሆን ነው እኔ? ይህ ክታቡ እኮ የሚለው ይኸው፣ ክታቡ የሻፍዕይ ክታብ ነው፣ የፍቅህ ክታብ ነው የሚናገሩ። ሻፍዕይ ዋሃቢ ናቸው እንዴ? ይሄ የሻፍዕይ ፍቅር የምንከተለው ይሄ የሻፍዕይ ፍቅር ነው የሚከለክለው። ቀብር ላይ መገንባት አይቻልም ይላል። እነሱ ሻፍዕይን ያሉት ለማጭበርበር እንጂ ሻፍዕይን ለመከተል ነው እንዴ? አይደለም እኮ ሻፍዕይን ያሉት ህዝቡ ላይ አጭበርብሩ ለመግባት ነው። ያጠለቁት ጭንብል ነው አጥልቆ ምን ማስክ የሚባለው ለማስመሰል የሚጠቀሙት ቃል እንጂ ሱፊያንን ሲሉ ለማስመሰል የሚጠቀሙት ቃል እንጂ አህባሾች ሱፊያ ሆኖም አይደለም፣ ሻፍያ ሆኖም አይደለም። ሐቂቃቸው ሲገለጥ እልም ያሉ ይሁዳ ናቸው። ይህ ደግሞ በኢትዮጵያውያን ሙስሊም የሚሰወር አይደለም። ፕሮፌሰር ሀጋይ ኤርሊች መጥቶ የሰበከው ጥናት ያቀረበለት ግልጽ ነገር ነው። አደባባይ ሙስሊም አይደለም ካፊር ሁሉ የሚያውቀው ነው። እንደ ሀገራችን መርሐባ እና ነቢ ሳሰን ቤት ላይ ቀብር መገንባት ክልክል ነው። ለምንድን ነው ወደ ሻፍዕይ ፍቅህ ሄድኩላችሁ? ሐዲስን ስለማይቀበሉ ነው። እነዚህ አህባሾች ሐዲስ አይቀበሉ። እኛ ሻፍዕይ ነው ይላል። ሻፍዕይ ከሆንክ ሻፍዕይ ይከለክላሉ። ቀብር ላይ መገንባት አይቻልም፣ ተከተል። መች ይከተላል? ያው አስመስሎ ለማጥፋት ለማውደም እንጂ። ወይክተፊ ቢወድዒ ሐጀሪን ወይክተፊ፣ ይብቃቃል። ቀብር ከቀበርን በኋላ እንብቃቃለን። ቢወድዒ በማስቀመጥ ሐጀሪን ድንጋይ በማስቀመጥ ብርትፋይ ከፍ ያለ ድንጋይ ሽብርን አንድ ስንዝር ያህል ከመሬት ከፍ ያለ ድንጋይ። ለምንድን ነው ያን ያህል የተፈቀደው? ልዩዕረፍ አልቀብሩ ቀብሩ የቀብሩ ቀብርነት እንዲታወቅ። ከመሬት ጋር እኩል ከሆነ ሰው ይረግጠዋል፣ የቀብርነት ክብሩን ያጣል። ቀብር ሰው ቢሞቶም የተከበረ ሰው ልጅ ሙቶም የተከበረ ነው፣ በሐያትም የተከበረ ነው፣ ሙቶም የተከበረ ነው። ሐታ ሙስሊም እንኳን ባይሆን ሬሳ እንኳኑ ይከበራል። ሙስሊም እንኳን ባይሆን ነቢ ስ ሰለም የይሁዳ ጀናዛ ሲመጣ ቁመው ተቀብለዋል፣ ቁመው አሳልፈዋሉ። እና የሰው ልጅ በህይወትም ያለ ሞቶም የተከበረ ነው። ስለዚህ ያ ቀብርነቱ እንዲታወቅ አንድ ስንዝር ከፍ ይደረጋል። ከማ ፈዓለ ረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዳደረጉት ዒንደማ ወድዐ ባስቀመጡ ጊዜ ሐጀረን ድንጋይን ዓላ ቀብሪ ዑስማን እብኑ መዝዑን ዑስማን ኢብን መዝዑን የተባለው ታዋቂ ሰሓቢ በሞተ ዕለት በቀብሩ ላይ ድንጋይ አስቀምጠዋል። ወቃለ ብለው አሉ። ድንጋዩ እንዴት ያስቀመጡት? ድንጋይ ነበረ አንዱ፣ ያን ድንጋይ አምጣሉት። ድንጋዩን ለማምጣት ሲሄድ አቃተው፣ አልቻለም። ድንጋዩ በጣም ሲከብደው እሳቸው እጀታቸውን ሰብሰብ አድርገው ብድግ አድርጎ አመጡትና
አስቀመጡት ቀብሩ ላይ ከዛ ምክንያታቸው ገለጹ وقال ابن عالو اتعلم على قبر اخي يوندي من قبر لما وقع بيينوال انداوقو نو لمليت بيينوال راه ابو داود بسناد الحسن مرحبا قبر لاي مصاف يتكلكل النبي صلى الله عليه وسلم كذي قدم باينو كلكلوا قبر لاي مصافنم يكلكل موناتو ترمذي زغبوال قبر لاي صوف مصاف አይፈቀድም ቁርአንም ይሁን ማንኛውም ነገር መጻፍ አይፈቀድም ከልክል ነው ምልክት ግን ማድረግ ይችላል በመልክት ተፈቅዷል እንጨት ሊሆን ይችላል ድንጋይ ሊሆን ይችላል ጉቶ ሊሆን ይችላል በዚህ መለየት ይችላል በጽሁፍ ደረጃ ግን ነብይ ሳሰ በግልጽ የከለከሉበት አትጻፉ ብሎ ያሉበት ሐዲስ ስላለ ያን ሐዲስ ነው መከተል አለብን አይጻፍም ነው ሌላው ከቀብር ዚያራ ጋር ተያይዞ ምናልባት ሊነሳ የሚችል ሁለት ወይም አንድ ነጥብ አለ ያልተጠቀሰ ያም ቀብር ስንሄድ ከነጫማ መግባት ይቻላል ወይስ አይቻልም የሚል ነገር ሊመጣ ይችላል ቢቻል ጫማ ወልቆ ቀብር ውስጥ እንደባ ጫማ ብናወልቅ የተሻለ ነው ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ምን የሚል ሐዲስ አለ ቀብር ቦታ ላይ ያሉ አንድ ሰው አንድ ወጣት ጫማ ለብሶ አዩት ያ ጫማ አስብትየተይን ይባላል እነዚህን ስብትየቶችን አውልቃሉት መርሐባ ብሎ አወለቃቸው ይህን ተንተርሶ ዑለማዎች ቀብር ላይ ጫማ ለብሶ መግባት አይፈቀድም ይላሉ ሌሎች ዑለማዎች ደግሞ አይ ይህ ገጠመኝ ነው ሰውየው እየኮራ ነበረ ጫማዎቹ ስፔሻል ጫማ ነበሩ ልዩ ጫማ ነበሩ እና በጣም ያኮሩ የሚያዘንጡ ጫማዎች ነበሩና እየዘነጠ እየኮራ ስለነበረ ቀብር ላይ እንዲ የሚያኮራ ጫማ ለብሰ በጫማዎቹ ትኮራለ ተዘነጣለ በላው ልቃቸው ነው ይተባል ከነስማቸው ተጠቅሶ ማለት ነው እንጂ ጫማን አውልቅ አላሉት ጫማን አውልቅ አላሉት የጫማውን አይነት ነው የጠቀሱት የጫማውን አይነት መጥቀሳቸው ኩራት ያመጣበት መሆኑ የሰውየው ባህሪው ነው እንጂ ጫማነቱ አይደለም ይላሉ ዑለማዎች ሌሎች ዑለማዎች ደግሞ ካልጎዳን ጫማ ማውለቃችን ካልጎዳን ቢወልቅ ጥሩ ነው ሚጎዳ ከሆነ ግን እሾህ ካለ ብርጭቆ ካለ ወዘተ ማንኛው ይጎዳ ጠጠር ድንጋይም ካለ ይጎዳኛል ካልክ ላደረረ ወላ ድራር መጎዳትን ማስጎዳት ማይቻልም አደጋን መከላከል ቅድሚያ ስለሚሰጠው ችግር የለውም ይላሉ መርሐባ